የገጠር መሬት አስተዳደርና አጠቃቀም አዋጅ ላለፉት 18 ዓመታት ስራ ላይ የቆየ ሲሆን አሁናዊ የሀገሪቱን እድገት መሰረት በማድረግም የአርሶ አደሩን የከፊል አርብቶ አደሩንና የአርብቶ አደሩን የመሬት ይዞታ የመጠቀም መብቶችን ለማስፋት እንዲሁም የሴቶችንና ድጋፍ የሚሹ ዜጎችን ተጠቃሚነት ለማሻሻል የገጠር መሬት አዋጅን ማሻሻል ማስፈለጉ ነው በሕዝብ ተወካዮች ምክር ቤት የግብርናና ገጠር ልማት ጉዳዮች ቋሚ ኮሚቴ የገለጸው። ቋሚ ኮሚቴው በረቂቅ አዋጁ ዙሪያ ባለድርሻ አካላትን በማሳተፍ የተለያዩ ሀሳቦችን በማስተናገድ ተጨማሪ ግብዓቶችን ለማሰ ለማሰባሰብ የሚረዳውን ምክክር በደቡብ ኢትዮጵያ ክልል ከተለያዩ የህብረተሰብ ክፍሎች ከተውጣጡ አካላት ጋር ያካሄደ ሲሆን የቀረበውን ረቂቅ አዋጅ መነሻ በማድረግም ሀሳቦች ተነስተው ምላሽና ማብራሪያ ተሰጥቶበታል። መሬቱን ማከራየት እንደሚቻል በግልጽ ተቀምጧል። በረቂቅ አዋጁም የተቀመጠ ነገር አለ። የማከራየቱ ገደብ የተቀመጠ ነገር አለ ወይ? ከስንት እስከ ስንት ዓመት የሚል ነገር ምናልባት ከዚህ ከማከራየት ጋር ሰጥቶ መልቀቅም እንደዘላለም ሰጥቶ እንደመተውም የሚል ነገር ስላለ ገደብ ቢቀመጥ ጥሩ ነው። አንድ ሰው ከአንድ አርሶ አደር መሬት ተከራይቶ እንደገና ያን መሬት ለሶስተኛ ሰው ማከራየት የሚያስችል አሰራር ያለ። ስለዚህ ይሄ የተቀመጠ አሰራርም ስለሌለ የማይቻልም ስለሆነ እንዴት ማከራየት ይቻላል የሚሉ ዝርዝር ነገሮች አሉ። ከታች ከቀበሌ አንስቶ እስከ ወረዳ ድረስ ራሱን የቻለ ፕሮሲጀር አለ። በፕሮሲጀሩ መሰረት መሬቶች እየተከራዩ አርሶ አደሮቹ መጠቀም የሚችሉበት ምቹ ሁኔታ የሚፈጠርበት ሁኔታ አለ። ትክክለኛ አሁን እኛ ከባንክ መሬት አግኝተን የምንሰራበት ጉዳይ መሬታችን የሚወርስ ነው ወይ? አሁን ምናልባት ስራ ለስራ ነው ወይ? እንዴት ነው ባንክ ከመሬት የምንወስደው? በመሬት ወስደን በማናውቀው ነገር ውስጥ ገብተን ምናልባት መሬታችን ከተወረሰ ምንድን ነው የምንሆነው? ባንክ ወይም ሌሎች የፋይናንስ ተቋማት እንዲቀሙ አይደለም፣ እንደ ከተማም አይደለም። የተለየ እድል የሰጠው ይህንን ብድር መመለስ ካልቻሉ መመለስ አለባቸው። በቀሪው ዘመን ውስጥ እስከ 10 ዓመት ያ ፋይናንስ ተቋም ያንን መሬት ተቀብሎ በራሱም ተጠቅሞ ወይ አኮናትሮ በ10 ዓመት ውስጥ ያወጣውን ወጪ ብተካም ባይተካም ይመልሳል። ወደ ኋላ ካበደረው ገንዘብ ክፍያ ገንዘብም ካገኘ የዛ ተቋም ነው የሚሆነው። አንድ አርሶ አደር አሁን የመንግስትን ግብር የመሬት መጠቀሚያውን ሲከፍል መሬቱ ብዛት ነው ወይስ በሄክታሩ መጠን ነው? ምንም አይነት መሬትን እኛ ያስለካንበትና መሬት የባለቤትነት ሂደቱን ካረጋገጥን በኋላ ባለን ማሳ ቁጥር ግብር እንገብራለን የሚል አይነት የተቀመጠ የለም። ስለዚህ የግብር ስርዓቱ ራሱን አችሎ ነው። ከመሬት ጋር ምንም የሚያገናኝ ነገር የለም። የሚለሙ መሬቶች ይታወቃሉ፣ የማይለሙ መሬቶች ይታወቃሉ። ለነዛ ያስቀመጥናቸው ስታንዳርዶች አሉ። በዛ መሰረት ግብር ስርዓቱ የሚፈጸምበት ሁኔታ ስላለ በዚህ አይነት ሂደት ግንዛቤ ብንይዝ የተሻለ ነው። በዚሁ መድረክም በተለይ አርሶ አደሮች ከፊል አርብቶ አደሮችና አርብቶ አደሮች ከመሬት ባለቤትነትና አጠቃቀም ጋር ተያይዞ ያነሷቸው በርካታ ጥያቄዎች መታረም ያለባቸው የአፈጻጸም ጉድለቶች መኖራቸውን ያመላክታል ያሉት የደቡብ ኢትዮጵያ ሕዝቦች ክልል ምክር ቤት ዋና አፈ ጉባኤ ሁሉም ባለድርሻ አካላት ይህንን የማረምና የማስተካከል ትልቅ ኃላፊነት አለባቸውም ብለዋል። አሁን የተሻሻለ ሕግ እናውጣ ነው እያልን ያለ ነው። በተለይ በዚህ በገጠር መሬት አስተዳደርና አጠቃቀም ላይ ግን ደግሞ ያለውን ነባሩን ሕግ በትክክል መሬት ላይ አውርደነዋል ወይ? ተግብረነዋል ወይ? እዛ አፈጻጸም ጋር ምን ጉድለት አለ የሚሉ እንደ ማሳያ የተነሱ ጉዳዮችም አሉ። ለዛም ትልቅ ትኩረት መሰጠት መቻል አለበት። ህጉ እያለ አሰራሮች እያሉ ግን ደግሞ ክፍተቶች መፈጠር የለባቸውም። አባት እናት በህይወት ከዚህ ዓለም ሲሄዱ የወለዷቸው ልጆች ደግሞ የአባትና የእናትን ንብረት የሚያጡበት አይነት ምክንያቶች አሉ ታች ላይ። ይሄ ተገቢም ትክክልም አይሆንም። ስለዚህ እናት ለፍታ ደክማ ያፈራችውን ሀብት እምታጣበት፣ ለዚህ ደግሞ የህግ አካላትም ጭምር ከለላ የማይሆኑበት አጋጣሚዎችም ጭምር እንዳሉ ነው እንግዲህ ፕራክቲካል የተነሳውና እንዲህ አይነት ነገሮች በአፈጻጸም ላይ ያሉ ጉለቶች ስለሆኑ እዚህ ያላችሁ ባልደርሻ አካላት፣ ሴቶች፣ ወጣቶች፣ አርብቶ አደር፣ አርሶ አደር፣ የየተቋም ኃላፊዎች ትልቅ ኃላፊነት አለብን። ቋሚ ኮሚቴው በክልሉ በጋሞ ዞን በተመረጠ ቀበሌ ሁለተኛ ደረጃ የመሬት ምዝገባ ሂደትን ላብነት ስለመመልከቱ የገለጸ ሲሆን በምክክሩ የተሰበሰቡ ግብዓቶችም ተካተው ረቂቅ አዋጁ በፍጥነት አዋጅ ሆኖ እንዲጸድቅም ኃላፊነቱን እንደሚወጣም ገልጿል። አሁን አዋጁ ከመጽደቁ በፊት በዚህ በምዝገባ ወቅት ምን ችግሮች አሉ ሊሻሻሉ የሚገባቸው በሚል ጋሞ ዞን ላይ ቆላ ባረና ቀበሌ የሚባል ገብተን ነበረ። በስፋት ያነሱታል። ይሄን መሬት አስይዘን ብድር ተበድረን ከዚህ በፊት በጣም ምንቸገር የነበረው መስኖን
ከአመት ሁለት ሶስት ጊዜ አብቅለን ተጠቅመናል። ስለዚህ ይሄ ነገር በስፋት ወደ አርሶ አደሩ መግባት መቻል አለበት በሚል በርካታ አስተያየት ሲሰጥበት የነበረ ነው። ይሄ ክልል በብዛት በጥራት እየሰራ ያለበት ሁኔታ ስለሆነ ክፍተት ያየንበት ሁኔታም የለም። ይሄ ለሳምፕል የተሰራውም ጥሩ ሁኔታ ስለሆነ ይሄን አጠናክሮ ለመሄድ ደግሞ ያው ግባቶችን ይዘን የሚሸሻሉ ነገሮች ካሉ ወደ ላይ ይዘን ደን በጋራ ምናካሄድበት ነው ማለት ነው። እነዚህ አሁን ከእናንተ የሰበሰብናቸው ግባቶች ተሰብስበው ሰፊ ውይይት ተደርጎባቸው በፌደራል ደረጃ በህዝብ ተወካዮች ምክር ቤት ጸድቆ ወደ ስራ ሲገባ ነው። አሁን ይሄ ግባት የሚሰበሰብበት ስለሆነ ገና በቀጣይ በደንብ መታየት ያለባቸው ነገሮች የሚበስሉና የሚታዩ ነው የሚሆነው። ነገር ግን ካለው አገራዊ ፋይዳ አንጻር ረቂቅ አዋጁ ቶሎ ወደ አዋጅ እንዲሄድ የበኩላችንን ጥረት የምናደርግበት ይሆናል ማለት ነው። ረቂቅ አዋጁ በአገር አቀፍ ደረጃ ወጥ የሆነ የገጠር መሬት አስተዳደርና አጠቃቀም ስርዓትን በመዘርጋት ፍትሃዊ ተጠቃሚነትን ለማስፈን የሚያስችል ነው ተብሏል።